ጤናና ፍቅር የምመኝላችሁ የአገሬ ልጆች እንኳን በሰላም ወደ ቻናል ይመጣችሁ። በዛሬው ፕሮግራማችን የፊት ቆዳ እርጅናን የሚከላከሉ 13 ምግብና መጠጦችን እነግራችኋለሁ። እንደሚታወቀው መጥፎ የአመጋገብ ስርዓት ጤናን ብቻም ሳይሆን ውበትንም ያጠፋል። እርግጥ እርጅና የማይቀር የተፈጥሮ ሂደት ቢሆንም ሁሌም እንደምለው በየዕለቱ የምንወስዳቸው ጎጂ ምግብና መጠጦች እንዲሁም የተዛባ የአኗኗር ሁኔታችን ግን ውጫዊው ቆዳችንንም ሆነ ውስጣዊው አካላችን በፍጥነት እንዲያረጅ የማድረግ አቅማቸው እጅግ በጣም ከፍተኛ ነው። ከዚህም የተነሳ በእድሜ ኩያ ከሆናችሁት ሰው ጋር የብዙ ዓመት ልዩነት ያላችሁ መስላችሁ ልትታዩ ትችላላችሁ። በተቃራኒው ደግሞ ዛሬ የምናያቸው ምግቦች የእርጅና ምልክቶችን ለማዘግየትና የወጣትነት መልክን ለረጅም ጊዜ ለማቆየት እጅግ በጣም አስፈላጊ ናቸው። ከነዚህ ምግቦች በተጨማሪም ግን ከዚህ በፊት እንዳየነው በፋብሪካዎች ከሚቀነባበሩና በዘይት ከሚጠባበሱ ምግቦች እንዲሁም ከአርቲፊሻል ጣፋጭ መጠጦች መራቅም የፊት ቆዳ መጠውለግ፣ መገርጀፍና መጨማደድን ለማስቀረት አስፈላጊ መሆናቸውን መዘንጋት አይገባም። ቆዳ የተለያዩ ንጣፎች ስላሉትም በየጊዜው የምትገዟቸው ውድ ቅባትና ክሬሞች ከላይ ያለውን ችግር እንጂ ውስጥ ድረስ ዘልቀው ቋሚ መፍትሄ የመስጠት አቅም አይኖራቸውም። ለማንኛውም የፊት ቆዳ እርጅናን የሚከላከሉ እጅግ በጣም ጠቃሚ 13 ምግብና መጠጦችን የምታውቁበት ቪዲዮ ነው የሚሆነው። እስከ መጨረሻው አብራችሁን ቆዩ። ወደ ዛሬው ጉዳያችን ከማለፋችን በፊት ለቻናሌ አዲስ ለሆናችሁ እንኳን በሰላም መጣችሁ ላለው አረፍ አረፍ በሉ። ዶክተር አዲስ ነኝ። ሰብስክራይብ በማድረግና የዶላር ምልክት በመጫን ከወሲብ ከፍቅር ከትዳርና ከጤና ጋር በተያያዙ ጉዳዮች ላይ በፍጹም ግልጽነት የማቅረብላችሁን ፕሮግራሞች መከታተል ትችላላችሁ። ነባር ቤተሰቦቼም ለምትሰጡኝ ድጋፍ በሙሉ በጣም አመሰግናለሁ። ሀሳቦቻችሁን ኮሜንት ላይ ማስፈር እንዲሁም በግል ልታገኙኝ የምትፈልጉ በምትመለከቱት የፌስቡክ አድራሻዬ ማንኛውንም ጥያቄና ሀሳብ ማቅረብ ትችላላችሁ። መልካም ቆይታ። ዶክተር አዲስ 13ኛ አሳ። በኦሜጋ 3 የበለጸገውና በየትኛውም ዘርፍ ከጤናማ ምግቦች ተርታ የማይጠፋው አሳ ለአእምሮ ብቃት መጨመር እንዲሁም ለልብ ጤና ካለው ጠቀሜታም በተጨማሪ ቆዳን ከእርጅና ምልክቶች ለመከላከልም በጣም አስፈላጊ ነው። ጥናቶች እንደሚያሳዩት አሳ በተለይም በፀሐይ ብርሃን ጨረሮች አማካኝነት ቆዳ ላይ የሚደርሰውን ጉዳት ለመከላከል በከፍተኛ ሁኔታ የሚረዳ ሲሆን በልዩ ሁኔታም የቆዳ የመለጠጥ አቅም ወይንም ኢላስቲሲቲን እንዲሁም የፊት ቆዳን ተፈጥሯዊ እርጥበት ለመመለስ ይጠቅማል። አሳን መመገብ የማይቻልበት ሁኔታ ካለም የአሳ ዘይትን በተቻለ መጠን መውሰዱ የፊት ውበትንም ሆነ የወጣትነት መልክን ለማቆየት ቁልፍ ሲሆን ለቆዳ ካላቸው ጠቀሜታ አንጻርም ካሉት የአሳ ዝርያዎች መካከል ሳልሞንና ማክሬል በግንባር ቀደምነት ይቀመጣሉ። 12ኛ ተልባ። ተልባ የፊት ቆዳ እርጅናን ከመከላከልም ባለፈ በጣም ብዙ ጠቀሜታዎች ያሉት ምግብ ቢሆንም በአብዛኞቻችን ቤት ግን የጾም ወቅት ካልሆነ በቀር በገበታ ላይ አናየውም። ተልባ በኦሜጋ 3 ፋቲ አሲድ የበለጸገ ሲሆን ጤናማ ስብ ካላቸው ምግቦች ውስጥም ይመደባል። ተልባ የፊት ቆዳ የመለጠጥ አቅምን ወይንም ኢላስቲሲቲውን በመጨመር በአይን ጉንጭና ግንባር ዙሪያ የሚታየውን በቀላሉ የመጨማደድ ሂደትን ያስቀራል። በተለይም ተልባ ቅባታማ የፊት ቆዳ ላላቸው ሰዎች በጣም ጠቃሚ ሲሆን የተደፈኑ የፊት ቆዳ ቀዳዳዎችንም ለመክፈት ያግዛል። እንግዲህ እነዚህን የተልባ ጠቀሜታዎችን ለማግኘት በተለመደው መልኩ በቀላሉ በማዘጋጀት መመገብ እንዲሁም በገበያ ላይ የሚገኙ ተፈጥሯዊ የተልባ የፊት ዘይቶችን መቀባት ይመከራል። 11ኛ ነጭ ሽንኩርት። በተለይ ለፀሐይና ሙቀት በእጅጉ የተጋለጠ ሕይወት ካላችሁ የፊታችሁ ቆዳ በፍጥነት እንዳያረጅ ከሚያግዙት ምግቦች ውስጥ ዋነኛው ነጭ ሽንኩርት ነው። ነጭ ሽንኩርት ፀሐይ ላይ በምትሆኑበት ሰዓት በአልትራቫዮሌት ጨረሮች አማካኝነት በፊት ላይ የሚደርሰውን ጉዳት ለማከምና የቆዳ ካንሰርን ለመከላከልም ይጠቅማል። ነጭ ሽንኩርት በአንቲኦክሲዳንቶች የበለጸገ በመሆኑም በፊት ላይ የሚደርሱ ጥቃቅን እብጠቶችንና መስመሮችን በመከላከል የፊት እርጅናን ለማዘግየት ያግዛል። 10ኛ ቲማቲም። የፊት እርጅናን በመከላከሉ ረገድ በግንባር ቀደምነት ከሚቀመጡት ተክሎች ውስጥ አንዱ ቲማቲም ነው። በተለይም በቲማቲም ውስጥ የሚገኘው የላይኮፔን ይዘት የፊት ቆዳን በፀሐይ ከሚደርስበት መለብለብ ለማከም በጣም ጠቃሚ ነው። ከዚህም በተጨማሪ የቲማቲም ጁስ በማድያት የተበላሸ ፊትን ለማከምና የፊት ቆዳ ስሮች ሳይረግቡ እንዲቆዩም ለማድረግ ያግዛል።
በቅርቡ በብሪቲሽ ጆርናል ኦፍ ዴርማቶሎጂ የተደረገ አንድ ጥናት እንዳረጋገጠውም በቀን 5 የሾርባ ማንኪያ የሚሆን የቲማቲም ጁስ የሚወስዱ ሰዎች ከሌሎች በ33% በበለጠ ቆዳቸውን ከፀሐይ መለብለብና መገርጀፍ መከላከል ይችላሉ። 9ኛ አቮካዶ። መቼም የአቮካዶ ጥቅም ተዘርዝሮ ያልቅም። ተፈጥሯዊ ሞይስቸራይዘር ከመሆኑ በተጨማሪ በቫይታሚን ኢ እና ጠቃሚ ስቦች የታጨቀ መሆኑ ደረቅ ቆዳ ላላቸው ሰዎች በልዩ መልክ ተመራጭ ያደርገዋል። የደረቀና የተጨማደደ የፊት ቆዳን በማለስለስም የወጣትነት መልክን ለማቆየትና ያረጀውንም ለመመለስ ይጠቅማል። በዲቶክሲፋይንግ ንጥረ ነገሮች የበለጸገ ስለሆነም በፊት ላይ የደረቁና የሞቱ የቆዳ ሴሎችን በማንሳት የጠወለገ መልክን ለማደስ ይጠቅማል። የደም አይነታችሁ ኦ ስለሆነ ወይንም በሌሎች የጤና ምክንያቶች አቮካዶን መመገብ የማትችሉ ሰዎችም በቀላሉ ከማር ጋር በመቀላቀልና በመቀባት የፊት ቆዳችሁን ያለድሜ ከሚከሰት እርጅና መጠበቅ ትችላላችሁ። 8ኛ ስኳር ድንች። ስኳር ድንች በቤታ ካሮቲንና በቫይታሚን ኤ የበለጸገ ምግብ ነው። በአይን ጉንጭና ግንባር ዙሪያ የሚከሰተውን መሸብሸብ ለማስቀረትም በስኳር ድንች ውስጥ የሚገኘውን ቫይታሚን ኤ በብዛት ማግኘት ይጠቅማል። ያለው የቤታ ካሮቲን ይዘትም የፊት ከለር ወጥነት እንዲኖረውና ተፈጥሯዊ ወዙን እንዳያጣ ያግዛል። ከነዚህ ሁለት ንጥረ ነገሮች በተጨማሪም ስኳር ድንች የቫይታሚን ኢ እና የቫይታሚን ሲ ይዘቱም ከፍተኛ በመሆኑ የፊት ቆዳ በሽታን የመከላከል አቅምን በመጨመር ፊትን ከሚያጠወልጉና ከሚያገረጅፉ በሽታዎችም ይጠብቃል። 7ኛ ዳርክ ቸኮሌት። ዳርክ ቸኮሌት ከጊዜ ወደ ጊዜ ለቆዳ ባለው ጠቀሜታ የተነሳ ተፈላጊነቱ በእጅጉ እየጨመረ መጥቷል። በቅርቡም በካምብሪጅ ዩኒቨርሲቲ የተደረገ ጥናት ይፋ እንዳደረገው ዳርክ ቸኮሌት በፊት ላይ የሚደርሱ እብጠቶችን በመቀነስ እና በፊት ዙሪያ ያለውን የደም ዝውውር በመጨመር የእርጅና ምልክት የሆኑትን መስመሮችና መጨማደዶችን ለማዘግየት ያሉትንም ለመቀነስ ያስችላል። 6ኛ ፓፓያ። ሌላው የፊት ቆዳ የመለጠጥ አቅምን የሚያሻሽለውና የፊት ጡንቻዎች መርገብን የሚከላከለው ምግብ ፓፓያ ነው። ፓፓያ በውስጡ ከቫይታሚኖች ኤ፣ ሲ፣ ኬ እና ኢን እንዲሁም ከማዕድናት ደግሞ ካልሲየም፣ ፖታሲየም፣ ማግኒዚየም እና ፎስፈረስን የያዘ ለጤና በጣም ጠቃሚ የሆነ ምግብ ነው። በውስጡ ባሉት አንቲኦክሲዳንቶች አማካኝነትም በፍሪ ራዲካሎች የሚደርስ ጉዳትን ለመዋጋት እና የእርጅና ምልክቶችን ለማዘግየት ያስችላል። ፓፓያን በተቻለ አቅም በብዛት መመገብ ከፊት ቆዳ ላይ የሞቱ ሴሎችን በማንሳት አንጸባራቂና ለስላሳ ፊትን ያጎናጽፋል። 5ኛ ግሪን ቲ። ብዙ ሰዎች ግሪን ቲን የሚጠቀሙት ከሰውነት ክብደት መቀነስ ጋር በተያያዙ ጉዳዮች ቢሆንም የፊት እርጅናን የማዘግየት አቅሙም ግን ከፍተኛ ነው። የቆዳ ካንሰርንና ቡግርን ለመከላከል ካለው ጠቀሜታም አንጻር ከግሪን ቲ የሚዘጋጁ በጣም ብዙ የኮስሞቲክስ ምርቶች በገበያው ላይ ይገኛሉ። በቀን ውስጥ 2-3 ብርጭቆ አረንጓዴ ሻይን በመጠጣት የፊት ቆዳ እርጥበትን ከመጠበቅም ባለፈ በአይን ስር የሚፈጠሩ እብጠቶችን መቀነስና የፊት መጨማደድን ማስቀረት ያስችላል። 4ኛ እርድ። እርድ ዘርፈ ብዙ ጠቀሜታዎች ያሉት ቅመም ሲሆን ለቆዳም እጅግ በጣም ጠቃሚ ነው። የፊት ቆዳ ውጥር እንዳለና ሳይረግብ እንዲቆይ የሚያስፈልገውን ኮሊጅን የተሰኘውን የፕሮቲን አይነት ሰውነት በብዛት እንዲያመርት ያግዛል። የደም መርጋትን ስለሚከላከልም በፊት ዙሪያ በቂ የደም ዝውውር እንዲኖር ያደርጋል። ከተለያዩ የቆዳ ችግሮች ጋር በተያያዘም የሚያጋጥሙ እብጠቶችን መቀነስ ሌላው ተግባሩ ነው። በፀሐይ ጨረሮች የተነሳም የተጎዳና የደረቀ ቆዳን በማከምም የእርጥበት ማጣትና መጨማደድን ለማስቀረት ያስችላል። 3ኛ ኦሊቭ ኦይል። ወደ መጨረሻዎቹ 3 የፊት እርጅናን የሚከላከሉ ምግቦች ስናልፍ በ3ኛነት የምናገኘው ኦሊቭ ኦይልን ወይንም የወይራ ዘይትን ይሆናል። ኦሊቭ ኦይል የቫይታሚን ኤ፣ ዲ እና ኬ ይዘት ያለው ሲሆን ከሁሉም በላይ ደግሞ ለቆዳ ጤንነት እንዲሁም እንደ ሶራይሰስ ያሉ የቆዳ ችግሮችን ለማከም የሚጠቅመው የቫይታሚን ኢ ይዘቱ እጅግ በጣም ከፍተኛ ነው። ከዚህም በተጨማሪ የቆዳ ሴሎችን የሚያጠቁና እስከ ካንሰር የሚደርስ ጉዳት የሚያስከትሉ ፍሪ ራዲካሎችን ለመዋጋት በሚያስችሉ አንቲኦክሲዳንቶችም የተሞላ ነው። እንዲሁም በባክቴሪያል ኢንፌክሽን የተጎዳ ቆዳን በፍጥነት እንዲያገግም ከማገዙም በተጨማሪ ቆዳን በማርጠብና የደረቁትን በማንሳት የወጣትነት መልክን ለማቆየት ይረዳል። ለእነዚህ ሁሉ ጠቀሜታዎች ኤክስትራ ቨርጂን ኦሊቭ ኦይልን በመጠቀም ምግብን ከማዘጋጀትም በተጨማሪ
በተለይም ከቤት ስትወጡ ከባድ ፀሐይ ካረፈባችሁ ቤት እንደገባችሁ ኦሊቭ ኦይልን መቀባት ፊትን ከፀሐይ ጨረር ጉዳቱ ለመጠበቅ ያስችላል። ሁለተኛ፣ ካሮት። ከአይንና ፀጉርን ባለፈ ካሮት ለቆዳ ውበትና እርጅናን ለመዋጋት እጅግ በጣም አስፈላጊ የሆነ ምግብ ነው። ባለው የቫይታሚን ኤ ይዘትም የተነሳ የቆዳ መድረቅንና በወጣትነት የሚከሰት የቆዳ መጨማደድን ያስቀራል። ከዚህም በተጨማሪ በአይንና በሌሎች የፊት ክፍሎች ላይ የሚፈጠር መጥቆርንና አጠቃላይ የቆዳ ቀለም መዘበራረቅን በማስተካከል ወጥና አንጸባራቂ የፊት ቆዳን ያላብሳል። ቅባታማ የሆነ ፊትን በማጽዳትም በቀላሉ በብጉርና የቆዳ ኢንፌክሽኖች እንዳይጠቃ ይከላከላል። ብዙ አይነት የፊት ማስኮች ከካሮት የሚሰሩ ሲሆን እነዛን በቤት ውስጥ ያዘጋጃችሁ ከመጠቀምን ባለፈ በተቻለ አቅም ጥሬውን ካሮት በየለት የምግብ እቅድ ውስጥ ማስገባት ለጤናማና ውብ ቆዳ ቁልፍ ነው። አንደኛ፣ ውሃ። ሁሌም ተደጋግሞ እንደሚባለው ውሃ ህይወት ነው። በቂ ውሃ የማያገኝ ቆዳንም ምንም አይነት ቅባትም ሆነ ምግብ ከመሞት አይታደጉትም። ስንወለድ ሰውነታችን እስከ 70% የሚሆን የፈሳሽ መጠን የሚኖረው ቢሆንም እያረጀን ስንመጣ ግን ይህ ቁጥር እስከ 55 እና 50% ድረስ ይወርዳል። ይህ የሰውነት የፈሳሽ መጠን መቀነስ ከምንም በላይ በቆዳችን ላይ የሚያስከትለው ለውጥ ጎልቶ ይታያል። የውሃ መጠናችን በወረደ ቁጥር ቆዳ የመለጠጥ አቅሙን እያጣ ስለሚሄድ በፍጥነት መጨማደድና መሸብሸብ ይጀምራል። የከንፈር መድረቅና መሰንጠቅ እንዲሁም የፊት መጠውለግንም ያስከትላል። በፀሐይ ጨረር የተጎዳ ቆዳም በፍጥነት እንዲያገግምም ሆነ የፊት ጡንቻ ስሮች እንዳይረግቡም ሴሎች በቂ ውሃ ማግኘት አለባቸው። በቂ ውሃ ሳይጠጡ ለቆዳም ሆነ ለሌሎች የጤና ችግሮች መፍትሄ መፈለግ በጊዜና በገንዘብ ላይ መቀለድ ይሆናል። ስለዚህ የፊታችሁ ቆዳ በፍጥነት እንዳይገረጅፍ እና ያለ እድሜያችሁ እንዳታረጁ ከሁሉም በፊት በቅድሚያ በየቀኑ በቂ ውሃ ስለመጠጣታችሁ እርግጠኛ ሁኑ። ለዛሬ በዚህ ብቃን። ላይክ እና ሰብስክራይብ ማድረግ እንዳትረሱ። ጥያቄ ሐሳብ አስተያየቶቻችሁን በኮሜንት ላይ ማስፈር ወይንም በፌስቡክ አድራሻዬ ላይ መላክ ትችላላችሁ። በቀጣይም በተመሳሳይ ከወሲብ ጤና፣ ትዳርና ፍቅር ጋር የተያያዙ ጉዳዮችን በፍጹም ግልጽነት እንነጋገርባቸዋለን። ራሳችሁን ጠብቁ። ቻው።